የህዳሴ የግድል የብዙ ቤተሰብ ህይወት የሚለውጥ ሆነ ብዙዎች ይስማሙበታል ብዙዎች የሚያውቃሉ ዲያስፖራው በገንዘብ በሀሳብ ከመደገፍ ባሻገር የአድቮኬሲ ና የዚህ የዲፕሎማሲውን ኢትዮጵያ እያራመደች ያለችውን ዲፕሎማሲ የመደገፍ ስራ ነው ይ መቀጠል ያለበት ነው ይሄ እንግዲህ በእናንተም አካባቢ የኢንተርናሽናል ኦርጋናይዜሽኖች ይኖራሉ እዛም ፓርቲሲፔት በማድረግ በኢንተርናሽናል ሚዲያዎች ፓርቲሲፔት በማድረግ የኢትዮጵያን ሳይድ ኦፍ ስቶሪ በማውራት አቋማ አቋሟን በመግለጽ በተለያዩ ቋንቋዎች መስራቱን በደንብ ይሄ ፐብሊክ ዲፕሎማሲ ስራ የምንለውን በዲያስፖራ በደንብ እየሰራ ነው ያለንበት ሁኔታ ነው ያለው ይሄንን ከማድረግ አኳያም በእናንተ በኩል እየተሰራ ያለ ስራ እንዳለ እናውቃለን ይሄ ተጠናክሮ መቀጠል ይኖርበታል በቅርቡ የሚከናወነውን ሁለተኛ ዙር ታላቅ ወዳሴ ግድብ ሙሌት ለማገዝ አስፈላጊ የሆነውን የሀብት ማሰባሰብ ስራ እንድትደግፉ የደገፋችሁ ያላችሁትን ሁሉ እንድትቀጥሉ ጥሬን አቀርባለሁ ከሁለተኛው ሙሌት በኋላ ሳምሃው ሀገራችን የበለጠ ባርጌኒንግ ፓወሯ ከፍ ይላል ድርድሩም በዛ መጠን የተሳካ ይሆናል የሚል እምነትና ተስፋ ይዘን ነው የምንሄደው ገርድ ብለሲንግ ነው እኛ የወደፊቱ ልማታችንን ፍትሃዊ የውሃ አጠቃቀምን ምክንያታዊ ነፍታዊ የውሃ አጠቃቀምን በታችኞቹ ምክንያታዊና ፍትሃዊ ይዞታቸው ላይ ጉዳት ሳናደርስ እንቀጥላለን አገራቶቹ ናይልን ማይቆጣጠረው ሳይሆን አብረን እንዴት ናይልን እናልማ የሚለውን ቢያስቡ ወደ መሰረታዊ ሶሉሽን ውጤት እንደርሳለን የህዳሴ ግድብን የምናጠናቅቀው ኢትዮጵያውያን እንደ ህዝብ የመኖር መብት ስላለን ነው ኢትዮጵያውያን ይህንን ግድብ ሳናጠናቅቅ አናንቀላፋም ኢትዮጵያ ቀና ምላ እንትሄድ ለማድረግ ትልቅ አስተዋጽኦ ያለው ሁሉም ኢትዮጵያዊ እንደ አይን ብሌኑ የሚሳሳለት ፕሮጀክት ነውና